የሚነካትም ሁሉ እስከ ማታ ድረስ ርኩስ ነው። ምን ንጹህ ነው አላለም፣ ላ ርኩስ ነው። ማን የተባለው የሚነካት አይደለም እሷ። እሷማ ከእርኩስም በላይ እርኩስ ናት ማለት ነው በዚህ ሁኔታ። እሺ፣ ያው አንድ ሰው መልስ እንድሰጥበት ስለጠየቀኝ ልመልስና ዘሌዋውያን 15 ሲጀምር ከቁጥር አንድ ጀምሮ ከማንኛውም ሰው የሚወጣ ፈሳሽ እንደሚያረክሰ ይናገራል። ርኩስ ነው። ከቁጥር ሁለት ላይ እንደውም ምንድን ነው የሚለው? ከእርሱ ከሚወጣበት ፈሳሽ የተነሳ ምንድን ነው? ርኩስ ነው። የሚያረክሰው ምንድን ነው? ያ ከውስጡ የሚወጣው ፈሳሽ ነው። እና እየዘረዘረ ነው የሚመጣው ማለት ነው። በቃ ከውስጡ የማይሆኑ ፈሳሾች የሚወጡት ሁሉ ርኩስ እንደሆነ እና ሊታጠብ እንደሚገባው እየዘረዘረ እንትን ምንድን ነው ወንድ ልጅ እንኳን ቢሆን ከውስጡ ዘር የሚወጣ ከሆነ ርኩስ እንደሆነ ተናግሮ ስለ መለሊት ሆነ ርኩስ እንደሆነ ተናግሮ ቁጥር 19 ጋር ደግሞ ሲመጣ ሴትም ልጅ ብትሆን በወር አበባ ጊዜ ምንድናት? ርኩስ ናት። ርኩስ ማለት አንክሊን ይለዋል እንግሊዘኛው፣ ንጹህ ያልሆነ ማለት ነው። ምንድነው የሆነ እንደዚህ እንደዚህ ተብሎ ምና እንዲመጣ የሚያደርገው እንግሊዘኛውን ቨርዥን ስትመለከቱት አንክሊን ነው የሚለው። ዕብራይስጡን ምናምን መመልከት እንችላለን ካስፈለገ፣ ንጹህ ያልሆነ ማለት ነው። እና ንጹህ አይደለም ነው እንደዚህ አይነቱ ነገር የሚያይ እና ቁጥር 19 ጋር ብቻ ሄደን ከሴት ልጅ ንጹህ ያልሆነ ነገር ሲወጣ ይኸው እዚህ ጋር ሴት ልጅ እርኩስ ተብላለች። ከላይ ጀምሮ ስንመለከት ማንኛውም ከውስጡ ቆሻሻ ፈሳሽ የሚወጣ ሰው ርኩስ እንደሆነ ማለትም ንጹህ እንዳልሆነ ይናገራል። እና ደግሞ ይሄ ሪል ነው። አሁን ንጹህ ይሄ እኮ ንጽህና አይደለም። አሁን ንጹህ አይደለችም። እንቀጥል። ለማንኛውም ሰለላሁ ዐለይሂ ወሰለም እናታችን አይሻ ሐይድ ያለባት እሷን ተደግፈው ቁርአን ይቀሩ ነበር። ጭኗን ተደግፈው ቁርአን ይቀሩ ነበር። ሱብሃንአላህ፣ ተመልከቱ። እሺ፣ ታዲያ እሳቸው እኮ እንደዚህ ካደረጉ ወንድሜ፣ በቁርአን አስተምሮ መሰረት እሳቸው ተሳስተዋል ማለት ነው። ቁርአን የሚናገረው የወር ልማድ አጸያፊ እንደሆነና ሴቶችን በወር አበባ ጊዜ ራቋቸው፣ ሴት ልጅ ከወር አበባ እስክትነጻ ድረስ አትቅረቧቸው ተብሎ ተጽፏል በቁርአን በአልበቀራ ላይ ማለት ነው። ይኸው እዚህ ጋር አስቀምጠላችኋለሁ 222 ላይ እና እሳቸው ይህንን ካደረጉ በቁርአን አስተምሮ መሰረት ተሳስተዋል ነው የሚያስብለው እንጂ እሳቸውን ጠቅሰ እንደ አርጊመንት አድርገ ልታቀርብ እሳቸው እኮ እንደዚህ አድርገዋል ብለ እሳቸውን እንደ አርጊመንት ወይንም እንደ ማስረጃ ማቅረብ በፍጹም አትችልም ማለት ነው። እና ቅድም ዘሌዋ ያለ የሚጠቀስከው በዚሁ መሰረት የሆነ ቁርአናችሁ ላይም ያለ አስተምሮ ስለሆነ እንደው ዝም ብሎ እንደው ለመቃወም ብቻ ይህንን መጥቀስ አግባብ አይደለም ብዬ አምናለሁ። እባካችሁ እናንተ ሰዎች ተዉ፣ አታናግሩን። ሰው ሳያናግራችሁ አታናግሩን፣ በሰላም እንኖርበት። አለበለዚያ ብዙ የሚነገሩ ነገሮች አሉ። ትክክል ነው። በቃ እኔ አሁን የኛውን አባባል በደንብ እስማማበታለኝ። በቃ ማለት ተዉ፣ አንነጋገር፣ አናውራ ብለን እንለፈው እንጂ ማውራት ከጀመረ አሁን አንተ ያልከው ነው። በቃ አንተ ያልከው ለእናንተው እኔ መልሼ ልበለው እና በቃ እንለፍ እንጂ ማውራት ከጀመረን እኛም ማውራት የምንችለው በጣም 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 ብዙ ነገር አለ። ምናልባት እንደ በእስላማዊ ጨዋነትና በክርስቲያናዊ ጨዋነት ማንኛውም መነጋገር የሚፈልግ ሰው ካለ ያው ጥያቄው ለአንተም ነው ወንድሜ፣ ለአንተም ነው የኛውን ጥያቄ እያቀረብኩኝ ያለሁት። ግን ነገር ግን ለአንተ ብቻ ሳይሆን ሌሎችም ካሉ ማንኛውም መነጋገር የሚፈልግ ፈቃደኛ የሆነ ሰው ካለ ሴት ልጅ በመጽሐፍ ቅዱስና በቁርአን ወይንም ደግሞ ሴት ልጅ በክርስትናና በእስልምና በሚል ርዕስ በማንኛውም ጊዜ ለመነጋገር ፈቃደኛ ነኝ። እንግዲህ ያው የቲክቶክ ላይቭ በእኔ ፔጅ በእንትና ፔጅ ምናምን አያስብልም። የሁለታችንም በየራሳችን አካውንት ገብተን ነው የምንነጋገረው። ስለዚህ ማንኛውም ለመነጋገር ፈቃደኛ የሆነ ሰው እኔ ፉል ፈቃደኛ ነኝ። በየትኛውም ጊዜ ለመነጋገር በደንብ ዝግጁ ነኝ። ስለዚህ መነጋገር እንችላለን። ያው የምንነጋገረው እንደው እናንተ መጽሐፍ ቅዱስ ላይ ያለውን ብቻ እየጠቃቀሳችሁ ምናምን ሳይሆን እኔም ደግሞ ልክ እንደዛው ቁርአናችሁ ላይ ያለውን እየጠቀስኩኝ መልስ ካላቸው እየሰጣችሁኝ መነጋገር እንችላለን። ሰላም፣ እግዚአብሔር ይብዛላችሁ። ሰላም አለይኩም። ጥያቄ ለክርስቲያኖች ዲዩት አድርጋችሁ መልሱልኝ። ክፍት ቦታ አለና ተቀብለናል። አምላክ ማን ነው? እግዚአብሔር። መልሳችሁ እግዚአብሔር ከሆነ እግዚአብሔር የማርያም ልጅ ነው ወይ ነው ጥያቄ። በስጋ ከሷ ተወልዶ ልጇ ተብሏል አላልኩም? እስኩን እሽንቶ ሁለተኛ ነው። አምላክ ማን ነው? እግዚአብሔር። መልሳችሁ ኢየሱስ ከሆነ ያው ኢየሱስም የማዳን ስሙ ነው። ትክክል ነው። ኢየሱስ ደግሞ የማርያም ልጅ ነው አይደል? አዎ ነው። አዎ ከሆነ ቅድም እግዚአብሔር የማርያም ልጅ አይደለም አሁን ኢየሱስ የማርያም ልጅ ነው። ስለዚህ ሁለት አምላክ አለ ማለት ነው፣ እግዚአብሔር እና ኢየሱስ። እስኪ ይሄንን ነገር እንዴት ታዩታላችሁ? ሁለት አምላክ የለም እና አንዱ ምረጡ ብትባሉ ማንኛውን ትመርጣላችሁ? እሺ፣ ሁለት አምላክ የለም እኔም ብዬም አላውቅም። አንድ አምላክ ነው ያለው፣ እግዚአብሔር አምላክ ይባላል። ይህ እግዚአብሔር የሰው ልጆችን ለማዳን ከማርያም ተወልዷል። ከማርያም ተወልዶ ሰው ሲሆን በሰው ሲሆን ከማርያም ነው የተወለደው፣ የማርያም ልጅ ተብሏል። ይህ የማርያም ልጅ የተባለ በቅድምና የነበረ ያለና የሚኖር የጌቶች ጌታ የነገስታት ንጉሥ የዓለም ሁሉ ፈጣሪ የአንተም ፈጣሪና አዳኝህ ነው። ረበና አመና
እሺ ወንድማችን ክርስቲያን የማይሆነበትን 10 ምክንያቶች አስቀምጧል። እያንዳንዱን በተራ በተራ እናያቸዋለን። የመጀመሪያ ምክንያቱም መጽሐፍ ቅዱስ ክርስቲያን ሁኑ፣ ክርስትና ተነሱ፣ ኦርቶዶክስ ትክክልና ስለማይል ብሏልና ያው መልሳችን ምንድነው? መጽሐፍ ቅዱስ የተጻፈው ለአእምሮ ሕፃናት ስላልሆነ እንደዚህ አይነት ቃላትን መጠቀም ፈጽሞ አያስፈልገውም። ክርስቲያን መሆን ማለት ክርስቶስ ኢየሱስን መከተል ማለት ነው። ስለዚህ በኢየሱስ ክርስቶስ እንድታምን፣ ኢየሱስ ክርስቶስ እንድትከተል በደንብ አድርጎ መጽሐፍ ቅዱስ ያስተምርሃል። እስኪ አንተ መጀመሪያ መጽሐፍ ቅዱስ የሚያስተምር ኢየሱስን እመንበት ተከተሉ እስኪ። በመጀመሪያ ብጠይቅ እልፍ አላፍ ስን ቁጥር ነው ብል ራሱ አታውቁም። እና ለማንኛውም ወደ መልሱ ስንመጣ መጽሐፍ ቅዱስን ሆን ብለ የሆነ ነገር እየፈለግክበት አንብበ ይቅርና በንጹህ አእምሮ እንኳን ብታነበው አለትርጓሚው ካላነበብከው በርካታ እንደዛ የሚመስሉ ነገሮችን ልታገኝበት ትችላለህ። ነገር ግን ከመጽሐፍ ቅዱስ ትርጓሚ ጋር ልብህን ንጹህ አድርገህ ብታነብ አንዳሽ እንዲህ አይነት ነገር አታገኝበትም። የሰዎች አፍ ላይ እንጂ መጽሐፉ ላይ አጣሁት ያልከው መጽሐፉ ያልከው ምናልባት ቁርአንን ከሆነ ምናልባት ትክክል ልትሆን ትችላለህ። መጽሐፍ ቅዱስን ከሆነ ግን ያው መጽሐፍ ቅዱስን አይደለም ማበበ ጭራሽ አይተውም አታውቅም ማለት ነው። ገና እንዲህ ካየው ራሱ የኢየሱስን አምላክነት ስለሚናገር ማለት ነው። እና አይደለም አንድ መቶ እናመጣልሃለን። ሲቀጥል ደግሞ አምላክ ነኝ አምልኩኝ፣ አምልኮ ለእኔ ይገባል ማለት ፈጽሞ የአምላክነት መስፈርት አይደለም። ማንኛውም ተራ ሰውም ሊናገረው የሚችለው አይነት ነው። ዲያብሎስ እንኳን ሊናገረው የሚችለው አይነት ቃል ነው እና የአምላክነት መስፈርት አይደለም። የአምላክነት መስፈርት የሆነውን ነገር ግን በመጽሐፍ ቅዱስ አይተናል። አምልኩን ሲቀበል ተመልክተናል። አምላክነቱን ሲናገር ተመልክተናል። ቅዱሳን ሁሉ ሲያመልኩት ተመልክተናል። ስለዚህ እናመልከዋለን። እሺ በመጀመሪያ ያድንሃል ያሉኝ ያድናል ያልን እኛ ፈጥረን አይደለም። ራሷ መጽሐፉ እያልክ የምትገልጸው መጽሐፍ ቅዱስ ራሱ ጌታ መድህን ዓለም ኢየሱስ ክርስቶስም ጭምር ነው እና መነኝ ወዳጅ፣ አሁንም ቢሆን በኢየሱስ ክርስቶስ ብታምን የዘላለምን ሕይወት ታገኛለህ፣ ትድናለህ። በመቀጠል ኢየሱስ ክርስቶስ በፍጹም አንድም ቦታ ለአንተ ሳይሆን ለእስራኤል ብቻ ነው የመጣሁት ብሎ የተናገረበት አንድም ስፍራ የለም። እየተናገርክ ያለው ስለ ማቴዎስ 15:24 ከሆነ ለብቻ የተወሰነ ደቂቃ ስለሚያስፈልገው በሌላ እንመጣበታለን። ሲቀጥል ደግሞ እጅግ በርካታ ስፍራ ላይ መጽሐፍ ቅዱስ ኢየሱስ ክርስቶስ ለሰው ልጆች ሁሉ እንደመጣ ይናገራል። አንተ ያንን ሁሉ ትተህ ይችን ብቻ ለምን አየሃት? አእምሮህ ካልጨለመ በቀር ማለት ነው። ሲቀጥል ደግሞ 144,000 እንግዲህ የዮሐንስ ራእይን ምዕራፍ 7ን ተመልክተ ነው ማለት ነው። እና በደንብ እኮ ምዕራፉን ስላላየ እንጂ ቁጥር 3 ላይ ምንድን ነው የሚለው? ቁጥር 3 ላይ የእግዚአብሔር ባሪያዎች የሆኑ ሁሉ ላይ እስክናተምባቸው ድረስ አንዳችንም አትጉዱ ይልና ከዛ የታተመባቸው ግን እስከዛ ድረስ ግን የታተመባቸው ስንት ነው? 144,000 ከእያንዳንዱ የእስራኤል ነገድ 12,000 ማለት ነው። አንተ እኮ እንደው አሁን እንዳልኩት አታነብም እንጂ ወደ ቁጥር 9 እኮ ዝቅ ብለህ ብታነብ ኖሮ ከዚህ በኋላ ደግሞ እንደዚህ አየሁ ይላል። አቀደም 144,000 ብሎ ነበር አይደለ? አሁን ደግሞ እንዲህ ይላል፣ አንድስ እንኳ ሊቆጥራቸው የማይችል በስማም ከህዝቡ ሁሉ ከነገድ ሁሉ ከቋንቋም ሁሉ አታነቡም። ችግር እሱ ነው። قال كم በነገራችን ላይ ትክክል ነህ። ኢየሱስን ትተ እግዚአብሔርን ልፈልግ ስትል እውነት ነው። በእውነት እግዚአብሔር አምላክ በጣም ነው የሚጸጸተው አንተን በመፍጠሩ። እጅግ በጣም ነው የሚያዝ ነው። ኢየሱስ ክርስቶስን ስታገኝ ነው እግዚአብሔር አምላክን ራሱ የምታገኘው ማለት ነውና የእውነት ኢየሱስ ክርስቶስን ብታገኘው ኖሮ እግዚአብሔር አምላክ አንተን ምን ያህል እንደሚወድህም መጽሐፍ ቅዱስን አንብበህ ትረዳ ነበር። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚለውን ቃል ታነበው ነበር። በመቀጠል ዘፍጥረት 6 እግዚአብሔር ተጸጸተ የሚለው እግዚአብሔር አምላክ በዛ ታይም በነበሩት ያ ሁሉ ህዝብ በሰራው ኃጢአት ምን ያህል እንዳዘነ እየገለጸ እንጂ ምክንያቱም መጸጸት የሀዘንን ከፍተኛ መጠን ስለሚገልጽ እየገለጸ እንጂ እግዚአብሔር በባህሪ የሚጸጸት እንዳልሆነ ሲጀምር መጽሐፍ ቅዱስ በደንብ አድርጎ ይናገራል። እሺ ያው የተጋጩ ሁለት ሀሳቦችን ያነሳው በነገራችን ላይ እና የሚያድነው እምነት እንጂ ሃይማኖት አይደለም የሚሉህ ካልተጠመቅክ አትድንም በፍጹም አይሉህም። ካልተጠመቅክ አትድንም የሚሉህ ደግሞ እምነት እንጂ ሃይማኖት አያድንም በፍጹም አይሉህም።
እውነተኛዎቹ ክርስቲያኖች እምነት እንጂ ሃይማኖት አያድንም አይሉም። ምክንያቱም የሃይማኖትን ትርጉም ስለሚያውቁት ማለት ነው። የሃይማኖትን ትርጉም የማያውቁ እኛ ከእናንተ ለይተን የማናያቸው ሰዎች ናቸው እንደዛ የሚሉት ማለት ነው። እና ማመንህ በደንብ ያድንሃል። አንድ ሃይማኖትም አለ መጽሐፍ ቅዱስ እንደሚያስተምረው፣ እዛ አንድ ሃይማኖት ላይ ስትጠመቅም ነው የምትድነው። መጽሐፍ ቅዱስ የሚያስተምረው ይህንን ነው። ስለዚህ ከተሳሳተና ትክክል ከሆነ ቦታ የሰማው ትምህርት ነው የተጋጨብህ ማለት ነው። አንተ አይምሮ ውስጥ ነው የተጋጨው ለማለት ያህል ነው። እንዲህ ብለው የሚጠይቁ ሰዎች በእውነት በጣም ነው የሚገርሙኝና ወንድሜ፣ አረፈ የሚለው እኮ ፍጥረታትን ፈጥሮ ነው አይደለም? ስለዚህ አንተ ፍጥረታትን መፍጠሩ ለምንድን ነው ያልታየ? ፍጥረታትን መፍጠሩን ካላመንክበት እኮ በነገራችን ላይ እንዴት አረፈ ይላል ብለህ መጠየቅ በፍጹም አትችልም። ምክንያቱም አረፈ የሚለው ፍጥረታትን ፈጥሮ ስለሆነ ማለት ነው። ስለዚህ ፈጣሪነቱ አንተ ለምን አልታየም? ፈጣሪነቱ በደንብ አድርጎ ነው ጌታ መሆኑን የሚያሳየውና አረፈ ከሚለው በፊት ያለውን ፈጣሪነቱን እንዴት አላየህም? አረፈ እንዴት ይደክመዋል ካልከኝ ደግሞ ፈጥሮ እንዴት ይደክመዋል እያልከኝ ነው። ስለዚህ በፈጣሪነቱ አምናል ማለት ነው። ስለዚህ በትህትና ልጠይቅ ነው እንጂ የሚገባው ግራ ልትጋባበት አይገባም ነበረ ማለት ነው። ለማንኛውም አረፈ የሚለው ፍጥረታትን ፈጥሮ እንደጨረሰ ገላጭ እንጂ ድካምን ገላጭ በፍጹም አይደለም። እሺ፣ ማን ናቸው እንደዛ ያሉክ? የጠየቀው ክርስቲያኖችን ሳይሆን ያንተን መምህራን ነው መሰለኝ። እነሱ ይሆናሉ እንደዚህ ያሉ እንጂ ፈጽሙ ክርስቲያን ኢየሱስ ምድር ላይ ሳለ አምላክ አይደለም፣ ወደ ሰማይ ሄዶ ተለውጦ አምላክ ይሆናል የሚል በፍጹም እንደዚህ አይነት ክርስቲያናዊ ትምህርት የለም። እና ክርስቲያን ያልሆነ ሰው አትጠይቅሽ ወንድሜ። ለሌላ ጊዜም እግዚአብሔር አምላክ አዎ ፈጽሞ አልተለወጠም። ተለውጦ አይደለም ሰውም የሆነው ሰውነትን ገንዘቡ አድርጎ ተዋህዶ እንጂ ማለት ነው። ምን ማለት ነው? ሌላ ማብራሪያ ስላለው በቀጣይ ልንመጣበት እንችላለን። ለማንኛውም አዎ እግዚአብሔር አምላክ አይለወጥም፣ ፈጽሞም አልተለወጠም። የቱ ጋ ነው እንደዛ ያለው? አንተ ልጅ መጽሐፍ ቅዱስ ሳይሆን ሌላ የራሳችሁን የሆነ ጽሑፍ እያነበብክ ነው እንዴ? የቱ ጋ ነው ድሃ ድህነቱን እንዲረሳ ጠጥቶ ይስከር የሚለው? በፍጹም አይልም። እንግዲህ መጽሐፈ ምሳሌ ላይ ያለውን እየጠቀስክ ከሆነ በፍጹም ጠጥቶ ይስከር አይልም። እውነት መልካም ሰው ለመሆንማ መጽሐፍ ቅዱስን አንብበ ቢሆን ስካር ከኃጢአት ውስጥ አንዱ እንደሆነ የሚገልጸውን የመንፈስ ፍሬዎች ብሎ የዘረዘራቸውን የስጋ ስራዎች ብሎ እነዚህ መንግስተ ሰማያት አያወርሱም ብሎ የተናገረውን አንብበ መልካም ሰው ትሆንበት ነበር። በመቀጠል ሀብታም መንግስተ ሰማያት ከሚገባ እንትን ግመል በመርፌ ቀዳዳ ቢያልፍ ይቀላል ማለት ሲያምር ይቀራል ማለት በምንኛ ሊሆነው በአንተ አይምሮ መረዳት ነው። በጣም ያሳዝናል። ለማንኛውም ክፍሉ ግን ማለት የፈለገው ሀብታም ስትሆን እጅግ ብዙ ኃጢአቶችን የመስራት እድል ይጨምራል፣ ስለዚህ ይከብድሃል ነው እንጂ መንግስተ ሰማያት መግባት አትችልም በፍጹም አይልም አላለም። እሺ፣ በመጀመሪያ የተቆረጠ ሳይሆን የተቀጠቀጠ ብልቱም ደግሞ የተቆረጠ ነው የሚለው። በመቀጠል ደግሞ ምኑ ነው የሚሰቀጥተው? እንዲህ አይደለም ጽሁፉን ማንበብ እንዴ? አካሉ ዋናውን ራስ ተሸክመኸው ቃሉን ማንበብ ምኑ ነው የሚሰቀጥት? ከሰቀጠጠ ለምን ቆርጣ አትለውም የራስህን ማለት ነው። ምን አይነት ነገር ነው? በመቀጠል ደግሞ ጃንደረባ በነገራችን ላይ ብልቱ የተቀጠቀጠ የሚል ትርጉም ብቻ አይደለም ያለው፣ አንዱ ትርጉሙም ነው እንጂ ማለት ነው። እና እንደዚህ ያደረገ ምን አጠፋ ሲባል በዛ ታይም ላይ ብልታቸውን የሚቀጠቅጡት የሚቆርጡት ለጣዖት የሚሰዉ ሰዎች ነበሩ። ጣዖት አምላኪያን እንደዚህ ያደርጉ ነበር። ስለዚህ እንደነዚህ አይነት ለሰይጣን የሰው ጣዖት አምላኪያን ፈጽሞ ወደ መቅደሴ አይግቡን ያለው እግዚአብሔር። የኒቅያውን ደገምከው? አይ ዛሬ እንኳን ትንሽ አሻሽለ ደግሞ 144 ሰው ሳይሆን ከ144 ሀገር የመጡ ሰዎች አልከው። ፈጽሞ ሐሰት ነው በነገራችን ላይ። ለማንኛውም እስኪ ስለ ኒቅያ ጉባኤ ማወቅ ከፈለጋችሁ እኛን ጠይቁን። ዝም ብላችሁ እንደው ኬት እንደምትሰሙት ኬት እንደምታመጡት አናቅም። እና ዝም ያልተፈጠረ ነገር ዝም ብላችሁ የምታወሩት ነገር አለ ኒቅያ ጉባኤ ላይ ማለት ነው። እና በጣም ነው የሚያሳዝነው። ለማንኛውም ክርስትና በፍጹም በዛ ታይም አይደለም የተጀመረው። አንተ ኒኮ ሰው ምን ሆኖ ነው? ቆይ በእግዚአብሔር ክርስትና የተጀመረው በኒቅያ በፈጣሪ። እሺ ወንድማችን፣ አንድ ሶስት ጥያቄ ለክርስቲያኖች አለኝ ብሎ ነው እና ወደ እነሱ ከመሄዳችን በፊት እዚችኛው ጽሁፍ ላይ የሆነ ነገር ለማለት ያህል ነው። በመጀመሪያ አዎ እኛ የሃይማኖቱ ተከታዮች ነን፣ ሃይማኖታችንንም ግን የኔ የእኛ ብለን እንጠራዋለን። ምንም አይነት እኛ የእርሱ የሆንለትን አካል እርሱን የኛ ማለት አንችልም የሚባል አይነት አርጊመንት የለም። ከየት ያመጣው ነው እሱ? የአንተ አይምሮ መረዳትም
እኔ ሚስቴን የኔ ናት ስል እኔም የሷ ነኝ እያልኩኝ ነው። እኔ ፈጣሪን የፈጣሪ ነኝ ስል ፈጣሪን የኔ ነው እንድል የሚከለክለኝ ማንም የለም። ፈጣሪ የኔ ጌታ ነው፣ ፈጣሪ የኔ አዳይ ነው፣ ፈጣሪ የኔ አምላክ ነው እንዳልን የሚከለክለኝ ምንም ነገር የለም። ሃይማኖቴም የኔ ነው በደንብ አድርጎ ማለት ነው። እኔም ደግሞ የዛ ሃይማኖት ተከታይ ነኝ። እሺ፣ በመጀመሪያ ጌታ ለመሆን ግዴታ የአንድ ሀገር ዜጋ ወይንም የአንድ እንደዚህ መሆን የለበትም የሚባል አይነት አርጊመንት ከየት ነው ያመጣው? አንተ ሲጀምር ከየት ነው ያመጣው? ጌታ ለመባል ግዴታ እንትን ምንድን ነው? የአንድ ሀገር ዜጋ የሆነ ወይንም የአንድ ስፍራ ተወላጅ የሆነ ጌታ ሊሆን አይችልም የሚል አይነት አርጊመንት ከየት ነው ያመጣው ሲጀምር አንተ? ሲቀጥል ደግሞ ኢየሱስ ክርስቶስ ሰው ሆኖ ከማርያም ሲወለድ ግዴታ በስፍራ መወሰን ነበረበት። ምክንያቱም ሰው እኮ ነው የሆነው፣ ወደ ምድር እኮ ነው የመጣው። ስለዚህ የተወለደበት ስፍራ ሰው አለው፣ ህብረተሰብ አለው፣ በዛ ስም ሊጠራ ይችላል። ነገር ግን የኢየሱስ ክርስቶስ ጌትነት ከዛ ስፍራ አንጻር አይደለም የተነገረው። የትኛውም ምድራዊ ጌታ ከስፍራው አንጻር ነው የሚነገረው። የኢየሱስ ክርስቶስ ጌትነት ግን በሰው ልጆች ሁሉ ላይ ነው። የኢየሱስ ክርስቶስ ጌትነት ግን በፍጥረት ሁሉ ላይ ነው። የኢየሱስ ክርስቶስ ጌትነት ግን ሰው ሆኖ ከመወለዱም አስቀድሞ ፍጥረትን ሁሉ ከመፍጠሩም አስቀድሞ የነበረ ነው። ያለና የሚኖር ጌታ ነው ኢየሱስ። ለለፎ ወይንስ የሆነ ነገር ላውራ? ከአንድ ሺህ ዓመት በኋላ አንጾኪያ ላይ ባለች ኒቅያ 144 ሰው በጣም ይቅርታ፣ በጣም ይቅርታ ስለሳቁኝ። በእውነት አይሳቅም፣ በፍጹም አይሳቅም። ትክክል አይደለም፣ ተሳስቻለሁኝ። አይሳቅም፣ በእውነት በጣም ይቅርታ። እሺ፣ በመጀመሪያ ኢየሱስ ክርስቶስ አይሁድነትን ሳይሆን ሕግንና ነቢያትን ልሽር አልመጣሁኝም ነው ያለው። እናም ደግሞ እውነት ነው፣ ሕግንና ነቢያትን አልሻርም። እና ደግሞ ሲቀጥል አይሁድነት ሃይማኖት አይደለም፣ የነገድ ስያሜ እንጂ ማለት ነው። በብሉይ ኪዳን የነበሩት አብዛኞቹ አይሁዶች የእግዚአብሔር ህዝብ ስለነበሩ ነው አይሁድ እየተባለ እምነታቸውም ሊጠራ የቻለው እንጂ አይሁድነት የነገድ ስም ነው። አይሁድ ያልሆነም የእግዚአብሔር ህዝብ የሆነ በርካታ ሰው ነበረ በብሉይ ኪዳንም ሲጀምር። እና ሲቀጥል ደግሞ በዛን ታይም የነበሩት ሁሉ አይሁዳውያን እምነታቸው እውነተኛው እምነታቸው መሲያቸው ክርስቶስ ኢየሱስን መጠባበቅ ነው። ክርስቶስ ኢየሱስ ሲመጣም ደግሞ አብዛኞቹ አይሁዶች በእርሱ በክርስቶስ ኢየሱስ አምነው ተቀብለውታል። ሌሎችም ሁሉ በእርሱ ያመኑና የተቀበሉት ሁሉ ክርስቲያኖች ተብለው ይጠራሉ። መጽሐፍ ቅዱስ እንደሚያዘን በአዲስ ኪዳን አይሁድ፣ ግሪክ እንደዚህ እንደዚህ የሚባል ልዩነት የለም። በክርስትናችን ክርስቶስ ኢየሱስን በማመናችን እሺ፣ ማስረጃችን ቤተ ክርስቲያን ናት። እግዚአብሔር አምላክ በቤተ ክርስቲያን በኩል ነው መጽሐፍቱን የሚያስጠብቀው። እንግዲህ እነዚህ ሐዋርያትም ሲጀመር ሲጽፉ ጽፈው ዝም ብሎ ዓለም ላይ ዝም ብሎ አልበተኑትም። ለእያንዳንዱ አብያተ ክርስቲያናት ነው ጥቅሎቹን የሰጡት ማለት ነው። እነዛም አብያተ ክርስቲያናት የነዛን መጽሐፍት በመጠበቅ በመተካካት ነው እዚህ ያደረሱት ማለት ነው። እና ትልቁ ማስረጃችን ቤተ ክርስቲያን ናት። እና ደግሞ ሲጀምር የኛውን እንደው እንደ አርጊመንት አድርጎ የሆነ ነገር ለማለት ነው ሞከር ትክክለኛ ቂድ አይመስለኝም። ለምሳሌ ቁርአንም ራሱ መሐመድ አይደለም አሁን ላይ ያለውን ጥራዝ የጻፈው ማለት ነው። መሐመድ ከሞተ ገና ከ200 ዓመት በኋላ ምናምን እኮ ነው የመሐመድ መገለጦች ተብለው ተሰብስቦ አንድ እንደገና የተጻፉት ማለት ነው። እና እሱንም ደግሞ የተለያዩ ቅጂዎች አሉ ሲጀመር ማለት ነው። እና አሁን እኔ የኛውን አንስቼ ቁርአን አለመቀነሱ፣ አለመጨመሩ፣ አለመቀየሩ ምን ማስረጃ አለ ምናምን ለማለት የሚያስችለኝ በጣም ብዙ በርካታ አርጊመንቶች አሉኝ። ለማንኛውም ለጊዜው ግን እነሱን የማንሳትም የመጠየቅም ፍላጎት ስለሌለኝ አልጠይቅም። የኔ መልስ ግን ይሄ ነው። አንድ ጥያቄ የሆነብኝ ነገር ስላለ ነው። እሺ ተወዳጅ፣ ያው መጠየቅሽ መልካም ነው፣ አግባብም ነው። ምክንያቱም አይደለም በእኛው መጽሐፍ ቅዱስ ይቅርና በእናንተው ትምህርት በቁርአን እንኳን ግር ያለሽ ግርት የፈጠረብሽ ነገር ቢኖር እኛን የመጽሐፍቱን ባለቤቶች እንድትጠይቁ ያው በቁርአንም ስለታዘዛችሁ መጠየቅሽ አግባብ ነው። እኛም እንደ ክርስቲያን መልስ እንሰጥሻለን። ምንድን ነው ጥያቄሽ? ወደ መጽሐፍ ቅዱስ አመራው። ወደ መጽሐፍ ቅዱስ ሲሄድ ግን አንድ ወገብን የሚቆርጥ ቅስምን የሚሰብር ጥቅስ አገኘሁ። ትክክል ነሽ። የእግዚአብሔር ቃል ይህንን ያደርጋል። ቅዱስ ጳውሎስ እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ሀሳብና ስሜት ሁሉ ይመረምራል ብሎ ይናገራል። መጽሐፍ ቅዱስ ደግሞ እንኳን መዳን ቀርቶ
ጭራሽ የእግዚአብሔርን ጉባኤ እንኳን እንዳይገቡ እንዳይጠጉ በቃ እነሱ ነውረኞች ናቸው እያለ በቃ እግዚአብሔር እኔ እነዚህን ሰዎችን አላውቃቸውም ብሎ እየሸመጠጠ ይገኛል። እሺ አይልም ተወዳጅ ዘሌዋውያን ምዕራፍ 21 አንቺ ጋር ቁጥር 16 ጀመርሽ እንጂ ያው አንባቢ የሆነ ሰው ንጹህ ልቦና ያለው ሰው እንዲያነብ ምን መክረው ከቁጥር 1 ጀምሮ ነው። ከቁጥር 1 ጀምሮ ሲጀመር ሙሉ ምዕራፉ የሚናገረው የሌዋውያን ካህናት ምን አይነት ሊሆኑ እንደሚገባ ነው የሚገልጸው ማለት ነውና ሙሉ ለሙሉ እያወራ ያለው የመቅደስ አገልጋይ የሆኑ ካህናት ምን አይነት ሊሆኑ እንደሚገባ ነው እየዘረዘረ ያለው ማለት ነው። ወደ ቁጥር 17 ጋርም እኮ ስንመጣ እንዲህ ያለው የእግዚአብሔርን እንጀራ ለማቅረብ አይቅረብ ብሎ ነው የሚጀምረው። ከዛ በኋላ እነዛን የአካል ጉድለቶች ከዘረዘረ በኋላ ወደ ቁጥር 21 አካባቢ ላይ እንዲህ ያለው ሰው የእግዚአብሔርን የእሳት ቁርባን ለማቅረብ ወደ መቅደሱ ወደ መሰዊያው ስፍራ አይቅረብ ነው የሚለው። ቁጥር 22 ላይ ግን ይናገራል። ቁጥር 22 ላይ ከቅድስተ ቅዱሳኑ ግን እንጀራውን ይብላ ይሳተፍ ይላል። እንዲህ ያለው ሰው ማለት ነው። ነገር ግን የእግዚአብሔርን የእሳት ቁርባን ለማቅረብ ወደ መቅደስ አይግባ ነው የሚለው። ስለዚህ ለሌዋውያን ካህናት ተነገረ ነው አይደለም? በብሉይ ኪዳን፣ ዛሬም በሐዲስ ኪዳን በቤተክርስቲያናችን ለምሳሌ ሙሉ አካል የሌለው ሰው ቤተ መቅደስ ቅድስተ ቅዱሳን ገብቶ እንትን ምንድነው ቅዳሴን አድርጎ ስጋው ደሙን ፈትቶ ለሰዎች ማቅረብ አይችልም። ለምን? ምክንያቱም አይነ ስውር ከሆነ የሚነበቡ መጽሐፍት አሉ፣ በቅዳሴ ሰዓት እነዛን አያነባቸውም። የማይሰማ ከሆነ ሌሎችን እያደመጠ ቅዳሴን አይመልስም። የማይናገር ከሆነ ማስቀደስ አይችልም። እጅ ከሌለው ማቁረብ አይችልም። ስለዚህ እነዚህ ነገሮች ግዴታ ያስፈልጋሉ። አይደለም በብሉይ በሌዋውያን ስርዓት ይቅርና በአዲሱ ኪዳን በኢየሱስ ክርስቶስ ቅድስት ቤተ ክርስቲያን እንኳን ማለት ነው። በነገራችን ላይ በግድ ጥያቄ እንትን ካላደረግሽው በቀር በእናንተም ለምሳሌ ዱዳ የሆነ ሰው ኢማም ሊሆን አይችልም። አዛን ሊያደርስ አይችልም። ለምን? መናገር ስለማይችል ማለት። ስለዚህ ይሄ የሚናገረው በመቅደስ ያለውን አገልግሎት ከማፋጠን አንጻር እንዲህ ያለው ሰው ሙሉ አካል የሌለው ሰው የመቅደስ አገልጋይ ካህን መሆን እንደማይችል እንጂ የሚናገረው ምንም የእግዚአብሔር ጉባኤ እንዳይገባ እንደዚህ እንደዚህ እሱ የአንቺ ፈጠራ ነው። ክፍሉ ላይ በፍጹም እንደዛ አይልም። ሁለተኛው ጥያቄ ደግሞ እውን መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይ የሚል ነው። መጽሐፍ ቅዱስ አዎ በደንብ አድርጎ የእግዚአብሔር የፈጣሪያችን ቃል ነው። ይሄንን አይደለም መጽሐፍ ቅዱስ የአንቺው መጽሐፍ እንኳን እንግዲህ አሁን አንስተሽ እንዲህ ለማለት እየሞከርሽ ያለሽው ኮሪ ዘሌዋውያን ነውና ከታውራት አንዱ የሆነውን ማለት ነውና ቁርአንሽ እንኳን ታውራትን እንድትቀበይ ይነግርሻል። ተውራትን፣ ዙሙርን፣ ኤንጅልን፣ ወንጌልን ማለት ነው እንድትቀበሉ ያዛቸዋል። ምንም እንኳን ባትቀበሉትም ታዲያ እግዚአብሔር ለራሱ የፈጠረውን ሰው እንዴት ነው ነውረኞች ናቸው አላውቃቸውም ወደ ማዱ አይቅረቡ ወደ ጉባኤው አይልም? ያንቺ ፈጠራ ነው እሱ። በፍጹም ክፍሉም አይልም። እግዚአብሔር በፍጹም እንደዛ አላለም። ወደ ጉባኤ አይግቡ አላውቃቸውም እንደዚህ እሱ ያንቺ ፈጠራ ነው። በፍጹም አይልም ክፍሉ። እናም አላለም እግዚአብሔር። ለማንኛውም እንደዚህ በሐሰት ወይንም ደግሞ በግራ መጋባት ውስጥ እንደው ሁልጊዜ ከምትባክኑ እውነትን ተረድታችሁ እውነትን አውቃችሁ ኢየሱስ ክርስቶስ ለእናንተ መዳን ነውና በቀራኒው መስቀል ላይ እርቃኑ የተሰቀለው ይህንን መድኃኒት የሆነ ጌታ ጌትነቱን አምናችሁ በስሙ ልጅነትን እንድታገኙ እግዚአብሔርን መንግስት እንድትወርሱ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። እንዴት ኢየሱስ አምላክ ነው ትላላችሁ? በመጽሐፍ ቅዱስ ላይ እኮ እርሱ ብቻ የማይሞት ነው ይላል እግዚአብሔር። ኢየሱስ ደግሞ ሞቷል። ስለዚህ አምላክ እንዴት ሊሆን ይችላል? የሚሞት አምላክ እንዴት ይሆናል? ኢየሱስ የሞተ ጊዜ ማን ነበር ዓለምን ሲያስተዳድር የነበረው? እንደዚህ የሚሉ ጥያቄዎችን ለሚጠይቁ ሰዎች ማለት ነው። እባካችሁ በጣም በርካታ ማብራሪያ መልስ አለን። የቅዱስ ጴጥሮስን እየጠቀስን እናብራለን። በስጋው ሞተ በመንፈሱ ግን ያው ነው የሚለውን በርካታ ጥቅሶችን እንጠቅሳለን፣ እናስረዳችኋለን። የሞተው በስጋው ነው፣ በመለኮታዊ ማንነቱ ያው እንደዚህ። እነዚህ ሁሉ ማብራሪያ ውስጥ አትግቡ እሺ። እንዴ የሞተው ኢየሱስ እንደሆነ ታምናለህ እንዴ በሉት። ምክንያቱም እንዴት አምላክ ነው ካላችሁ እንዴት ይሞታል? ኢየሱስ እኮ ሞቷል እያላችሁ ነው። እንዴ ጥሩ እኮ ነው። ኢየሱስ መሞቱን ካመነ ራሱ በጣም ትልቅ ነገር ነው፣ ፈጽሞ ከእምነታቸው ጋር የሚጻረር ጉዳይ ስለሆነ ማለት ነው። ስለዚህ በኢየሱስ ሞት የማታምን ከሆነ እንደዚህ ብላ ጠይቀኝ። በኢየሱስ ሞት የምታምን ከሆነ ግን በጣም ትልቅ ነጥብ ነው ያነሳው። ጥያቄን መልስላለሁ። በሞቱ ግን ስላመንክ ደስ ብሎ